ቀጥለን ለማየት የምሞክረው ደግሞ የሳምፕል ዳታቤዝ ባካፕ የተወሰደ ዳታቤዝ ሊሆን ይችላል። ወይም ሳምፕል ዳታቤዝ ባካፕ ተደርጎ ከተቀመጠበት ቦታ ላይ ሴኬ ሰቨር ሆነን ስቱዲዮ ወይም ኢንስታንሳችን ላይ እንዴት አድ እናደርጋለን የሚለውን ነገር ለማሳየት ነው። ሶ ብዙ ጊዜ የምንጠቀምበትን የዚህኛውን ካምፓኒ ዳታቤዝ 2019 ቨርዥን ባካፕ ፋይሉን አዘጋጅቻለሁ ለዚሁ ፋይል ለማሳየት ሲባል ይሄኛውን ባካፕ ፋይል ለዳታቤዝ ባካፕ ፋይል which is adventurox ዳታቤዝ 2019 እሱን ሲኬሰብ ማኔጅመንት ስቱዲዮ ላይ እንዴት ሪስቶር ማድረግ እንደምችል አድ ማድረግ እንደምችል እሱን ለማሳየት እንሞክራለን። ሶ የሲኬሰብ ማኔጅመንት ስቱዲዮችንን እንከፍታለን። ሳምፕልግ ኮኔክት ሰርቨር የሚለው ወይም ደግሞ ኦሬዲ ሰርተው ሴቲንግ ምን አስተካክለው ካለ እናስተካክላለን። ሰርቨር ታይፓችን አለ፣ ሰርቨር ኔማችን አለ፣ አውቲፊኬሽናችን ወይም ዲሳውቲፊኬሽን ሞድ የሚገባው እሱ ባለበት እናደርግና ኮኔክት እናደርጋለን። ሶ ሰርቨራችን ወይም ኢንስታንሳችን በዚህ መልኩ ኮኔክት ያደርጋል። በስተግራ በኩል የምታዩት ዊንዶ የኦብጀክት ኤክስፕሎረር ዊንዶ ነው። አንዳንድ እዚህ ጋር በማይኖር ሰዓት ላይ ቪው ከብታችሁ ኦብጀክት ኤክስፕሎረር ክሊክ በማድረግ መምጣት ይቻላል። ወይ ደግሞ ኤፍ8ንም እንደማራጭ ሾርት ከት ኪ መጠቀም ትችላላችሁ። ሶ አሁን ያቺ የተነሳንበትን ታርጌት ለመምታት ያህል ዳታቤዝ ላይ ራይት ክሊክ ታደርጉና ሪስቶር ዳታቤዝ የምትለውን ኦፕሽን ትመርጣላችሁ። ከዛ እዚህ ጋር ያለው ፔጅ እንዳለ ጀነራል ላይ እንዳለ ይሆንና እዚህኛው ላይ ዳታቤዝ የሚለውን ትተውና ዲቫይስ የሚለውን ሰሌክት እናደርጋለን። ከዛ ከስር ዳታቤዝ ይመጣል። ሶ ዲቫይስ ላይ እዚህ ጋር ብራውዝ በተን አለች በስተቀኝ በኩል ሳን ክሊክ እናደርጋለን። ዛ ሰሌክት ባካፕ ዲቫይስ የሚል ስክሪን ይመጣላችኋል። ሶ ይህ ፋይል እንደሆነ ባለበት እንተውና ባካፕ ሚዲያ እዚህ ጋር ስለሌለን አድ እናደርጋለን። አድ ስናደርግ ያስቀመጥንበትን ፋይል እንፈልጋታለን ማለት ነው። ካለበት እንፈልገዋለን። የኔ ድራይቭ ያስቀመጥኩት ወይም ፋይል ያለበት ድራይቭ ዲ ነው። እሱ ሰሌክት በማድረግ ሰዓት ላይ እዚህ ጋር አማራጭ ፋይሎች ይመጣሉ። ቅድም የሰናችሁ ዋን ኦፍ ዘ ባክ 2019 2020 ያለ ሶ አንደኛውን 2019 ሪስቶር ማድረግ ከፈለግኩኝ እሱን ፒክ አድርጋለሁ። ወይም ታርጋይት ዳታቤዝን በዛ መሰረት ወስድና ከለዋለሁ። እንደምትመለከቱት ከፓዙ ላይ ፓዙን በዚህ መልኩ ባካፕ ሚዲያውን አድ ያደርገዋል። ከዛ ክሊክ ኦን ኦኬ እንላለን። በዚህ መሰረት ያመጣል። ሶ ባካፕ ቬሪፊኬሽን ይሰራል። ፋይሉ ችግር ካለበት ኮራፕት ካረገ መሰል ችግሮች ካሉት አንዳንዴ ኤረር ሊያመጣላችሁ ይችላል። ስለዚህ ሎግ ፋይልስ ገብተን ተከታታይ ነገር ውስጥ ማን ነው የዲቴሉ ማየት እንችላለን ማለት ነው። ከዛ ውጭ ደግሞ የባካፕ ፋይሉን ቬሪፋይ ማድረግ ካስፈለገ ቬሪፋይ ባካፕ ሚዲያ የሚለውን ክሊክ ማድረግ ትችላላችሁ። ፐርሰንቴጅ እዚህ ጋር ያሳያችኋል። So backup media verify successfully if everything is okay. So the restore made እንችላለን ካልሆነ ባካፑ ችግር ካለበት አማራጭ ባካፕ ካለው ደዛ ምን ሄድ ይሆናል። So let's click on okay. Then restore በዚህ መሰረት ይጀምራል። ፕሮግረስ እዚህ ጋር ያሳያችኋል። 100% በሚያሳት ላይ ዳታቤዝ ገሌ የተባለው ዳታቤዝ restore successfully ይላል። click on okay. Finally ዳታቤዝ ሰር ደግሞ ያ ባካፕ ሶስት የነበረውን ፋይል ሪስቶር ያደረግነውን እዚህ ጋር ይመጣል። ከነ ዳታቤዝ ኦብጀክቶች በዚህ ላይ ማየት የምትችሉ ይሆናል። አድቬንቸር ኮርስ 2019 ቴምፕሎቹ አሉት። ከእሱ ጋር የሚፈልጉ የሌሎቹ ዳታቤዝ ኦብጀክቶች በዚህ መሰረት አፒር የሚያደርጉ ይሆናል ማለት ነው። ስለዚህ ኢት ኢዝ ሃው ቱ ሪስቶር ዳታቤዝ ከባካፕ ላይ እንዴት ሪስቶር ማድረግ እንደምችል የሚያሳይ ይሆናል። ታንክ ዩ።